ይወድ ስዋ መላእክት ለማርያም በውስተ ውሳጤ መንጡ ላይ ተብልዋ ባልኪ ማርያም ሀዳሴው ጣይዋ ይበላ መልአክ ለማርያም ተወከፍዮ ለቃል አቤች ይመጽ ወማይጸነ ዚያኪ አድርፎ ቤተነዳ ያደረ ከመምስኪን እምሰማያት ወረደ ላይሊሃ ፈቴዎ ዝናዚሃ ወተወለ ምኒሃ ወበሳር ሶር ተፈነው ገብርኤል መልአክ ማበ እግዚአብሔር አባቴ አገር ዘገላ እንተ ስማ ናዝሬት ሀበ ድንግል ተተፍረት ለበሲዘ ስሙ ዮሴፍ ዘንቤተ ዳዊት ወስማ ለይቲ ድንግል ማርያም ቧ መልአክ አብያ ወይቤላ ተፈሲ ፍሴት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ብሩክት አንቲ እማንስት ወርኀ ደንገጸትም ካልኡ ዋሌት ወትቤ እፎኑ ከመዝኑ እንጋ አማይታሙ ወይቤላ መልአክ ትፍሪ ማርያም እስመ ረከብኪ ሞገስ በሀበ እግዚአብሔር ወናሁ ጸንሲ ወትወልድ ወልደ ወትሰምዪዮ ስሞ ኢየሱስ ውቱ አብይ ወይሰመይ ወሎ እግዚአብሔር ልውል ወይዎ እግዚአብሔር አምላክ መንበረ ዳዊት አቡሁ ወይነግስ ለቤተ ያዕቆብ ለዓለም ዋልዎ ማዕደግተ መንግስቱ ትቤሎ ማርያም ለመልአክ እፎኑ ይከውነኒ ዝንቱን ዘየአምር ብሴ እፎኑ ይከውነኒ አውሳ መልአክ አብያ ወይቤላ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ዋይለ ልውል ይጼደለኪ ዘኒ ትወለድ እሜኪ ቅዱስ ውእቱ ወይሰመይ ወሎ እግዚአብሔር ልውል ወናሁ ኤልሳቤጥኒ እንተ ማዝማሪኪ ይእቲኒ ጸንሰት ወረከብ ተወልደ በርቃቲያ ወበርሳቲያ ወናሁ ሳድስ ዝንቱ ወር ለእንተ ብልዋ መካን እስመ አልቦ ነገር ዘይሳኖ ለእግዚአብሔር ትቤሎ ማርያም ለመልአክ ነ አመቱ ለእግዚአ ኩሉ ነ አመቱ ይኩነኒ በከመ ትቤለኒ ይበላ መልአክ ሰላም ለኪ ይበላ ገብርኤል ሰላም ለኪ ማርያም ድንግል ሰላም ለኪ ወላዲተ አምላክ ሰላም ለኪ ማርያም ንጽሕት ሰላም ለኪ ማርያም ውድስ ሰላም ለኪ ማኅደረ መለኮት ሰላም ለኪ ደብተራ ፍጽም ሰላም ለኪ እህተ መላእክት ሰላም ለኪ ወእመ ኩሉ ሕዝብ ሰላም ለኪ እግዝእትነ ማርያም ሰላማዊ ሰላም ለኪ ቀደሰኪ ለማኅደሩ ልዑል ሰላም ለኪ አብደረኪ ዋረኪ ከመ ትኩንዮ ማኅደሮ ሰላም ለኪ በአልባሰ ወርቅ ዕጽፍት ወኅብርት ሰላም ለኪ ክነፈ ርግብ በብሩር ዘግቡር ሰላም ለኪ ወገቧት ያኒ በአመልማል ወርቅ ሰላም ለኪ ማርያም ስርጉስ ሰላም ለኪ ሆይተ ምስራቅ ወሙብረ ለብርሃን ሰላም ለኪ ትበርህም ጻዮ ተተያሊ ማድባር ሰላም ለኪ ማርያም ሪት ወክብር ሰላም ለኪ ሳሊ ለነ ሀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ ከመያድነን አመመጽ በስባት አብሁም ስለ መላይቱ ቅዱሳን አማያቀው ማባጋ በየማኑ ዋጣሌ በጸጋሙ ያቁመን በየማኑ ምስለ እስጢፋኖስ ሰማያት ወዮሐንስ መጥምቅ ወምስለ ኩሎም ቅዱሳን ወሰማይታ ወሰማይት ለዓለም ዓለም